ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ይችላል። አሜን። እኔ ስሜ ሳዓድ አብደላ ይባላል። የመጣሁት እዚሁ ከድሬዳዋ ነው። ስታይ ምናልባት ምንም ማላቅም ስኪን መስላለሁ። እናተም ማላቅም ነበር። ምክንያቱም የሁሉም ሱስ ተጠቃሚ ነበርኩኝ። ሲጋራ፣ ሺሻ፣ ጫት፣ ሐሽሽ፣ መጠጥ እጠጣ ነበር። እናቴን ነው መናግራችሁ። እግዚአብሔር ፊት ራሴን ባዋር ለመክበር ነው። ሰው ፊት ግን አልከበርም። እንድታምኑ ነው። ወጣቶች እህት ወንድሞቼ እንድታምኑኝ ብዬ ነው እዚህ ጉባኤ ሁሉ ፊት ራሴን ማዋርደው። ምናልባት እዚህ ጉባኤ ውስጥ ጎረቤቴ ሊኖር ይችላል። ቲቪ ላይ ልታይ ይችላል። ሁሉም ሰው ሊነቀኝ ይችላል። ግን እንድትድኑ ስለፈለኩ ነው። ጌታ ስሙ ይባረክ። እና በጣም ሱሰኛ ከመሆኔ የተነሳ ምንም አይነት ስራ ጫት ካልቀምኩኝ መስራት አልችልም። ጧት ላይ እነሳለሁ በባዶ ሆዴ ሲጋራ ነው ማጨሰው። ጧት አይደለም እነሳው፣ ለኔ ጧት ነው 8 ሰዓት 9 ሰዓት። ምክንያቱም እየቃምኩኝ አድራለሁ ለሊት ላይ። ከዛ ከ9 ሰዓት በኋላ ነው የቤት ስራው ምናምን ሰራራው ማለት ነው። ከዛ በኋላ ተኛለሁ። ጧት ላይ አውሬ ነኝ እኔ፣ ጫት አልቀመስኩማ። ሰፈርተኛ ያቃል፣ ጓደኞች ያቃሉ። የሚመጣ ሰው ሁሉ ከሰባት ሰዓት በኋላ ነው። ድንገት የሆነ ነገር ብሎኝ መጥፎ መልስ ከመልስ ጫት አነከሰችም። ታቁታላችሁ ወጣቶች፣ መቼም ሱስን ታቁታላችሁ። ፈጣሪ ከውስጣችሁ ነቅሎ ያወጣላችሁ። ኢየሱስን ካመናችሁ ትወጣላችሁ። አሁን ወደ ቁም ነገሩ ሲሄድ ጌታን የተቀበልኩት የነገ ሳምንት ቅዳሜ ነው። የእግዚአብሔር ሰው ነቢይ ደረሰ ጌታን መቀበል የምትፈልጉ ሲለኝ መጀመሪያ ከቤቴ እንዴት እንደወጣው ነገሩን አላርዝመውና ከባሌ ጋር ቁጭ ብለን ሲጋራ እየተቀባበልን እያጨስን ነበር። ጫት እየቃምን ነበረ። ድንገት እኔ ዝም ብዬ ነው ማየው። ዘፈን አፍሪካ ዳንስ ምናምን ነው ስንቅ የምናየው። ልውጥ ሳረገው የእነሱ ቻናል መጣ። ወይኔ ያው በጌታ ፊት ነው ማወራው። ይሄ አገልጋይ ስወደው በቃ ዲያስቀኛል፣ ውስጤ ደስ ይሏል ሳየው። ቆይ እስኪ እኔው እኔው ተባብለን ቀለድን እያየን በድሬዳዋ ከተማ ምናምን የሚል ሰማን። ለሰበቡ የዛ ለታ ማታ ቂቤ ተቀብቻለሁ። ከዛ እዛ ላይ ቁጥር አለ፣ ደወልኩና እዚህ ውስጥ ካለች ምስክር መሆን ትችላለች። ደወልኩኝ፣ አነሳች። ሄለው ቂቤ ተቀብቻለሁ መምጣት ይቻላል አልኳት። ከዛ በኋላ አይ ብትታጠቢ ጥሩ ነው፣ ነገ ነው ያልሽ። ነገ አለ ያው ቅዳሜን አርብ የዛሬ ሳምንት። ከዛ እሻልኩኝ በጠዋቱ ታጥቤ፣ ማታ ነው እንጂ ታጥቤ፣ በዛ ነው ታጥቤ አደርኩኝ። በጠዋት ተነስተን ስንመጣ ባሌን ይዤው መጣሁ። አንድ ነገር ልንገር አልኩት፣ የውስጥን እመን እስኪ ስማ፣ ምስክርነት የሚሉትን ማመን ነው። ለእናንተም ነው የምናገረው፣ እመኑ። ሳናምን መተን ነብይ እንወቅሳለን። መሆን የለበትም ውስጣችሁ ይመን። ካመናችሁ ነቢይ ደረሰ ሳይነካችሁ ትፈወሳላችሁ። ምክንያቱም እሱ ላይ ያለው ቅባት ኃይለኛ ስለሆነ በራሴ ስላረጋገጥኩ ነው የምነግራችሁ። ከዛ ተያይዘን መጣን። ስንመጣ ሰው በስቷል። ከዛ እሱ ልክ ስድስት ሰዓት የበርጫ ሰዓት ታቁት የለ አንዳንዶቻችሁ መቼም ይቅርታ አድርጉልኝ፣ ሲደርስ አቁነጠነጠው ጥሎኝ ጠፋ። እዚህ ውስጥ ካሉ ያቁኛል። የዛኔ ባሌ ጠፋብኝ፣ ፈልጉልኝ። ልጄን እያስቀመጥኩ እየፈለግኩን ነበረ። ለምን እዚህ ቢገለገል ጌታን ቢቀበል ነፃ እንደምንሆን ተነጋግረን የመጣ ነው። ከዛ መጣሁኝ፣ እሱ ጥሎ ሄደ። እኔ በትዕግስት ጠበጥኩኝ። ወደ አስር ሰዓት ከምናምን ላይ የእግዚአብሔር ሰው ነቢይ ደረሰ ጌታ መቀበል የምትፈልጉ ሲል ወጣሁኝ፣ ተቀበልኩኝ። ስልኬን አስመዝግቤ ልክ በጌታ በኢየሱስም ብዬ ሁሉ ነገር ከጨረስኩ በኋላ በጌታ በኢየሱስም አሜን ሲባል ውልቅ ነገር ሲል ከላይ እስከ ታች ተሰማኝ። ክብሩ ለእግዚአብሔር ይሁን። እና ከዛ በኋላ ወረድኩኝ፣ ቁጭ አልኩኝ ትንሽ ሰዓት። ወይኔ ምን አለ ቢመጣና ቢመለስ እሱም ቢቀበል። ምክንያቱም አሁን ሳወራችሁ ቀላል ነው። ጫት ካልቃምኩኝ ልጄን አንስቼ ማጥባት አልችልም፣ እመኑኝ። ካላጨስኩኝ ምንም ነገር ከሰው ጋር መግባባት አልችልም። ያነጫንጨኛል፣ አውሬ ነው የሚያደርገኝ። በቃ ምግብ ሁሉ አልበላም። ሳንበላ እንቅማለን። ሴጣን ደግሞ ለምግብ ያሳጣና ለጫት ጊዜ ከየትም የሚያምር የሚያረገር ጫት ይዞልኝ ይመጣል። እንደዛ ሆነን ስንት ዓመት ታምናላችሁ? ስንት ዓመት የቃምኩ ይመስላል? 20 ዓመት ጭፍጭፍ አድርጌዋለሁ። እድሜን የጨፈጨፍኩት ጥሩ ነገር አይደለም። እድሜን ላይ ቀለጥኩኝ 20 ዓመት በጫት። ሁለት መሬት ሸጥኩኝ እዚህ ድሬዳዋ። በተለይ ይቅርታ አድርጉልኝ፣ እኔ አዲስ አበባ ነው አገሬ። ከመጣሁ ሁለት ዓመቴ ነው።
ድሬዳውስ ከባድ የሆነ መንፈስ አለ እጫት አትሾዱ ወጣቶች አሁን ድሬዳዋ መጣሁኝ ሁለት መሬት ሸጥኩኝ በጫትና በሲጋራ አለቀ የበርጫ ሰዓት እየተባለ ራሴን ያታለልኩኝ ባጃጅ ሸጥኩኝ አሁን ምንም የለኝም ጌታ ግን ከኔ ጋር ነው እስካሁን ከኖርኩት ይበልጥ አሁን እኖራለሁ እስካሁን የጠለቀውና የከሰረው እድሜ አሁን እንደምካሳቋለሁ ምክንያቱም ጌታን አግኝቻለሁ አንበሳውን ከዛ ክብሩ ለጌታ ይሁን ከዛ በኋላ ተኛ ማን ነው በጌታ በየስም ወደ ቤት ሄድኩኝ ወደ ቤት ሄድኩኝና በእምነት ማለት ነው ሰው በስቷል ሁኔታውና ልጄ ደግሞ በለሊት ስለመጣ ምንም አልበላም ነበር ይርበዋል ብዬ ውሃ 2 ሊትር ዛጋ ገዛውኝና በእምነት እሱ ቃል ሲያወጣ አሚን ይያልኩ ዘላለሁ እምነት ወሰኙ አሚን ይያልኩኝ ይያዘልኩ ልክ ለኔ የሚጸልይ ነው የሚመስለኝ አሚን ይያልኩኝ በእምነት መጀመሪያም ግን ምን አስቤ ነበር መሰላችሁ አሁን ሊመጣ ነው ያለች እህታችን ስታገለግለን ወይኔ ምን አለ ባጠገቤ ጋር ኮብ ያልፍ እንዲብነካው አልኩኝ ጌታ ምስክሬ ነው እፈወሳለሁ ሁሉ ነገር ይሄ ሁሉ እኔ ላይ ያለው አጋንንት ነው እርግጠኛ ነኝ እንዲብነካው እፈወስ ነበር አልኩኝ ቻንስ አልሆነምና አላገኘሁትም ሲገባ እዛ ነበርኩኝ እንደምንም እዚህ ጋር ደረስኩኝ ከዛ ሳልገለገም በእሱ እምነት በሚያወጣው ቃል ብቻ አሜን ይያልኩኝ እድኩኝ ከዛ በኋላ እቤት የገባሁኝ ባለ ሄዶ ጫቱን ቅሞ ጫቅ አርጎ ቅሞ ማስተጣቢያ ቀብለን ስለው ሻይለም በታምኑም ባታምኑም ምን ስልክን ጫትም ያህል እንጨት ተሸክሞ መጣ ለምን ተተለምን እድክ ብዬ እንዳልቆጣው ከዛ በኋላ ገባ ቁጭ አለ ትንሽ ቆይታ እኔ ጫት አምጥቶ ያው ቀጭቀጭ ላረግ ነው ሐሳቤ ይዞ መጣ ፍጥጥ ፍጥጥ ያኛ ላይ ዋለው አስተለኝ እሱ እየቀነጠሰ ሲጎርስ እንዴ እስካሁን እንዲነበር እንደምቀመ ያልኩ እሱን ተዛዋለሁ ያዛለታው ሙሉ አላደረም ከዛ ሲጋራ ጨሰና እንደ ልማዱ ሲሰጠኝ አረን ያላጨስም አልኩ ጭራሽ እፍላለሁ እፍ ይያልኩ አረ ይሄ ነገርማ እንዴት ነው እስኪ ቆይ ውዬ ልደር አልኩና ሲጋራ ገዛውኝ አሁን የታቁታላችሁ አንዳንድ ወንድሞቼ ወይም እንደኔ የጨለመ ጨለማ ውስጥ የነበርሽ ካለሽ ታቂዋለሽ የአምስት ብር አራት ሶስት ሆኗል የአምስት ብር ገዛውና ከቲቪ ጀርባ ቁጭ አረኩትኝ ከዛ እንግዲህ በፊት ከሰው ሁሉ የለመንኩ ማጨሴ ነበርኩት እንዲያየውኝና ዝም አልኩኝ ግን አንድ የረሳሁት ነገር አለ የኔ ሲጋራ ሱስ ቀላል አልነበረም ልጄ ወልጄ አራስ ቤት የእውነት ነው ጌታ ምስክሬ ነው ጌታ ፊት ነው ማወራው ከሱሴ የተነሳ ሰው አያውቅም እንደማጨስ እሱ ግን ያውቃል ከዛ ልጁ እንዲያጠባውኝ ማለት ነው ሲጋራ አጨሳለሁ ሰው ሲያይ ልጅ እንትን እያለች ነው ወይራ አረጋለሁ ቤቱ እንዳለ ጠቁሯል ለምን ጭሱ መደበቂያ ጭሱ ለመደበቅ ስል ወይራውን ጭስ አረጋለሁ ልጁ ማጠባ መስዬ ሲጋራውን ቡና አረጋለሁ እንግዲህ የሁለት ቀን የሶስት ቀን የአራት ቀን አራስ ሆኜ ነው መላችሁ የዚህን ያህል ነበር ሱሴ ጫቱማ በቃ ልክ ሰው ወልዶ ገንፎ ምን ይሰጣል እኔ ተርዚና የጀበና ተብሎ ነው ሉሉ ያረኩትኝ እና በዚህ ስራት ውስጥ ያዳነኝ ኢየሱስ ነው ምክንያቱም ጌታን በመቀበሌ ነው እንደዚህ አይነት ታምር ይሆነልኝ ስለዚህ ወደ ጌታ ኑላለሁ ሁለተኛ የተደረገልኝ ነገር እንደነገርካችሁ ከእግዚአብሔር ሰው ከነቢይ ጋር አልተገናኘሁም ምንም አልተጸለየልኝም ግን በእምነት ነው አምኜ ስለመጣሁኝ ውስጥ ያመነ እዚህ ጋር በሚያስተምረው ትምህርት እህታችን ባስተማረችን ነገር እሱን ስታምኑ ነው ጌታን የምታገኙት ሰማይ የሚናገራችሁ ነቢይ ስታምኑና ስታከብሩ ነው ስትል ውስጤን በጣም ተሰማኝ ምክንያቱም እኔ ከዚህ በፊት የነበረኝ ግንዛቤ እንደዛ ስላልነበረ ጨለማው ስለነበርኩኝ ሌላ ሰው ምስጢር ያወቀ ሙድም ይዙ የሚያሾፉ ምናም ስለሚመስለኝ ማመናል ግን እሷ ባስተማረችኝ እኔ ጓዳ ነበርኩኝ በጣም ነው የተሰማኝ እና ምሳሌዎቿ ምናምን ውስጤን ስለገዛኝ እዚህ ጋር ስቀመጥ ሙሉ ለምኑ አመነ ውስጤ በቃ በዚህ ቤት ውስጥ እንደምድም ማለት ነው እና ሌላው ደግሞ ምንድነው ከዛ በፊት በልተን አንጠግብም ሶስት እንጀራ እንደፋለን ለሁለት ድንሽ ትልልቅ ነው ማረገው እንዲያጠግበን እየበላን እናዛጋለን ይሰለባል ተካፋያለኝ አብሮኝ ይሰለባል ምንም በቃ እንደው መሽ ነው መጣግቦ ለዋለው እሱ ደግሞ በቃ ብሎ ይነሳል እንደውም የሚገርማችሁ አትታዘቡኝና ለክ እንዲ ሲያነሳጁን ነው ማየው
ቶሎ ያልቃል። ያውነት ነው መላጁ ጌታ ከዛ ቶሎ ያልቃል። ወኔ በቃ እንዲ ያነሳ ነው አቡ አንተ ልጅ ዝም በል ጧረጓለሁ አንተ ነው ጆካይ ዘምታስበላብኝ ነው አለውላ። ያውነት ነው መላጁ ከዛ የጌታ ስራ አሁን ላይ ጌታን ተቀብዬ ሁሌ ቻናል የነሱ ነው ስሙን በደንብ አላቆም እንግሊዘኛ በደንብ ስለማልችል ማለት ነው እሱን ቻናል ስከፍት ጌታ ምስክሬ ነው ማለትው አንድ እንጀራ መጨረሳ ቅቶን ይታርፋል። ጌታ ምስክሬ ነው ይታርፋል። በቃ ከዛ ብላ እቆጣዋለሁ። ትላንት እኮ እኔ ያሳዝነኛል አሁን ሳስበው እሱን የገመትኩበት እንዴ ብላ እንጂ ሌላ ቦታ በልተመተነው ለዋለውላ አላልቀ ብሎ ማለት ነው ሊበላሽ ነው መጀመሪያ አትናገርም ነበር በነፃ ነው የገዛሁት በሌሌም ብር ገዝቼ እሏል። ምንድነው አንድ አረለ ያቀረብሽ ቢ ይላል። ከዛ ብላ ቢ የተባባለን ማደር ጀመረ መትረፍ ጀመረ። ጌታን አክብሩልኝ። በድጋሚ ጌታን አክብሩልኝ። ለኔ አይደለም ለጌታ ክብር አጨብጭቡ። በሶስተኛ ደረጃ እንቅልፍ የሚባል አላቅም። መች ነው ማቀው? ጠዋት ከ12 ሰዓት እስከ 6 ሰዓት። 6 ሰዓቷም ለምደምነሳ በርጫ እንዳልቀብኝ ነው። ታቁታላችሁ ቃሚዎች 6 ሰዓት 5 ሰዓት ተኩል ጫት ይገባል። ርብርብ ነው። ከዛ በኋላ የተመረጠ ጫት ነው ያስደስትም አይደል እንዴ? ከዛ እንደዛ ነበርኩኝ። እንቅልፍ ጌታ ምስክሬ ነው። እንቅልፍ ተኝቼ አላቅም እንደሰው። ምንም ብታገል ብለፋ እንቅልፍ አይመጣም። አይኔ ስጨፍን የሚመጣብኝ ቀን የሆንኩትን ነው። አልተኛውም እኮ ህልም አያለው። ህልሙ ምንድን ነው ብትሉኝ አላቆም። በእንደዛ ስቃይ ካልተኛ ወገቤ ደግሞ ያመኛል፣ እገላበጣለሁ። ቲቪ ከፍታለሁ፣ ቲቪውም ያስጠላኛል። እሱ ሲያንኮራፋ እናደዳለሁ፣ እቀናለሁ። በቃ መች ነው እኔ እንደሰው የምተኛው እያልኩኝ ጌታ ምስክሬ ነው። እዚህ ቤት ገባው፣ እዚህ ቤት እግሬ ረግጦ እቤት ልክ እንደገባውኝ ጌታ ምስክሬ ነው ነው የምላችሁ፣ አታምኑኝም። 3 ሰዓት ከምናምን ላይ ደክሞኝ ተኛውኝ። ከዛ በማግስቱ ያው ሳምንቴ ሱስ ሁሉ የለም አምረኝም። ምን አለፋችሁ ፈርቼ ምናምን አይደለም ወይ ፈርቼ ወይ ኢየሱስ መጥቶ ወጋ ያረገኛል ለምን ቃምሽ ብዬ አይደለም። ወጣ ከውስጤ ነው የምላችሁ። እዚህ ቤት ቅባት አለ። አምኜ ረግጬ ነው የወጣሁት። አልተዘለልም ግን ቅባት ስላለ ነው። እዚህ ጋር እኮ ጌታን ተቀብለን እኮ ብዙዎቻችን ማን ነው ስለማናምን ነው ብዙ ነገር እያረግን ያለ ነው። ይሄ ውስጣችሁ ያውቃል። ሁላችሁንም አላልኩም የሆናችሁ ታውቁታላችሁ። ግን ጌታን ተቀበል ግን እዚህ ቤት ቅባት በመኖሩ ሳይዘለልም ምን ሳይልልኝ ይኸው እንቅልፍ የለጥ ገና 2 ሰዓት ላይ እሱ ሳይተኛ እንቅልፍ ይጥለኛል። ጠዋት 12 ሰዓት ነው የምነሳው ልክ እንደ ሰራተኛ። ጫት ነሽ፣ ሺሻ ነሽ፣ ሐሽሽ ነሽ፣ መጠጥ ነሽ፣ የለም ወፍ የለም። ጌታ ስሙ ይባረክ። መዳን በኢየሱስ ነው። መዳን በኢየሱስ ነው። ኢየሱስ ያድናል። እኔን አድኖኛል። ወደ ጌታ ኑ። ጌታን ያልተቀበላችሁ ወጣቶች እባካችሁ እናቶች ራሱ ልጆቻችሁን ወደ ጌታ ለማምጣት ሞክሩ። ምክንያቱም ከጌታ ውጪ ምንም መፍትሄ የለም። እውነት ነው የምላችሁ። እኔ እድሜን ሁሉ እንግዲህ 20 ዓመት ቀልድ ነው እንግዲህ 33 ዓመቴ ነው ቤተሰቦቼ እንደነገሩኝ 33 ዓመቴ ነው። 20 ዓመት የቃምኩት ሱስ ነው ያጫስኩት። እንግዲህ ማን ነው ሐኪም ያዳነኝ ወይስ እናት አባቴ ባወረሱኝ ሃይማኖት ነው? ኢየሱስ ሲጀመር ሃይማኖት አይደለም፣ እምነት ነው። እመኑ፣ ኢየሱስ ያድናል። ወዴትኛውም ቸርች ስትሄዱ መጀመሪያ እመኑ ባካችሁ። ዝም ብለን አንውቀስ፣ መጀመሪያ ማመን አለብን። ካመናችሁ ትድናላችሁ። እኔ ፀሐይ ወጥቶልኛል። የእውነት ነው የምላችሁ፣ ፀሐይ ወጣልኝ። እንዴ ገና ከእስራት ሳልፈታ ድንገት ምናምን ካለ ራሱ መውጣት አለበት። የእግዚአብሔር ሰው እንድትጸልይልኝ እፈልጋለሁ። ምናምን ሳይኖር አይቀርም። ለምን 20 ዓመት እንደዚህ ያሸኝ በባዶ አይመስለኝም። ከቤተሰብ የወረስኩት እስልምና ነው ስለሆነ እባካችሁ ወደ ጌታ ኑላለሁ።
እና ሌላ ማስተላለፍ የምፈልገው እባካችሁ እባካችሁ በየትኛውም ቦታ እኔ ይሄን ነገር በጣም አሁን በተለይ ጌታን ተቀብዬ ከሄድኩኝ በኋላ የሚሰማኝ ነው መናግራችሁ እንዳትታዘቡኝ። እስኪ የሆነ ሰው ሲመሰክር ለእጃችሁ ብር የሚያስከፍላችሁ የለም አይደለ? ክብሩ ለእግዚአብሔር ነው፣ ለኢየሱሴ ነው። አጫጭቡ፣ ክብር ስጡ። አዎ ይቃጠል እስኪ ጠላቴ። እና መበቀል እፈልጋለሁ። እድሜና ጤና ይስጥ፣ አገልግሎቱን ይባርክ የእግዚአብሔር ሰው። በጣም ነው የማመሰግነው። ምስክርነቴ ይሄ ይመስላል። ለጌታ ለኢየሱስ ክርስቶስ ከፍ ያለ ተነሱ። እስቲ ቆማችሁ ለእግዚአብሔር ክብር እልልታ ያላችሁ በእልልታ፣ ጭብጨባ ያላችሁ በጭብጨባ ከፍ አድርጉት። እግዚአብሔርን ከፍ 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 አድርጉት በጭብጨባና በእልልታ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ኢየሱስ ክርስቶስ ያድናል። አሜን። ሲጮክ በሉና ኢየሱስ ያድናል በሉ። ኢየሱስ ያድናል። ጨምሩና ኢየሱስ ያድናል በሉ። ኢየሱስ ያድናል። የመጨረሻ እስቲ ኢየሱስ ያድናል በሉ። ኢየሱስ ያድናል። እንደው ተረት ፊልም ነው የሚመስለው አንዳንዶቻችሁ፣ ግን ይሄ እውነተኛ ታሪክ ነው። አሳጥሬው ነው። ከሳምንት በፊት እንዲያል ነበረችም በዚያኑ ቅጽበት ኢየሱስ ክርስቶስ ንጻ ወጣት። አሜን። አንዳንድ ጊዜ ፈውስ በላይ ስትጠብቁት በግርም ይገባል። አሜን። እዚህ ቦታ ስረግጣለች። አሁን እናንተ የረገጣችሁት ይሄ ክብር የተገለጠበት ቦታ ነው። ፈውስ ጀምሯል። አሜን አሜን። ኢየሱስ ክርስቶስ የተባረከ ይሁን። አሜን አሜን አሜን። ለዚህ ነው የእግዚአብሔር ህልውና በሚገለጠበት ቦታ ሙሴ እንደዚህ ያለው፣ የቆምክባት ቦታ የተቀደሰች ናትና ጫማህን አውጣ አለው። ይሄ የክብር ቦታ ነው አለ። ስለዚህ ችህቴ የመሰከረችውን ሰምታችኋል። ህልውናው ነው ያገኘኛል። ለጌታ ከፍ ያለ ልልታ ጭብጨባ። ስሙ ይባረክ። ኢየሱስ ኢየሱስ ይባረክ። ኢየሱስ። ስለዚህ እህታችንን ሙስሊም የነበረች እህት ከቤተሰብ ሁሉ ሙስሊም ነበርሽ አይደለም? ሙስሊም ነበሩ ቤተሰቦችሽ? አዎ። እግዚአብሔር ይባረክ። ችህታችን ነጻ ወጣች። ጌታ ኢየሱስ ክርስቶስ ታሪኳን ቀየረ። እዚህ ትማራለች፣ ደግሞ ትጠመቅና ከባድ ሰባኪ ነው የምትሆኑ። አሜን። በጌታ እግዚአብሔር ይባረክ። ትቀበላለች። አሜን። ምኞቴ ነው። ኢየሱስ ክርስቶስ ጌታ ነው። ማውራት ነው የምፈልገው። ቤተሰቦችን እጆቻችሁን አንሱ። በኢየሱስ ስም ብሉ። አሜን። በአፍሽ ቃል አሜን። ትውልዱን ትወርሻለሽ። አሜን። ቅባት ላይሽ ላይ አለ። አሜን አሜን። እንኳን ደስ አለሽ። አሜን። ለጌታ ለኢየሱስ ክርስቶስ ክብር እየሰጣችሁ ተባረኪ እህቴ። እግዚአብሔር ይባርክሽ። ተባረኪ። አጨብጭቡና ሸኙዋት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።